ሰላም እንዴት አላችሁ ተመልካቾቼ ዛሬም በአዲስ ስራ መጥቻለሁ ለዛሬ ደግሞ ቸኮሌት ስፖንጅ ኬክ ይዤ መጥቻለሁ እንዴት ነው በቀላሉ እኔ በቤቴ ቸኮሌት ስፖንጅ ኬክ መስራ የሚለው ነገር አብረን ያለን አብራችሁ ነው የቸኮሌት ስፖንጅ ኬክ ለመስራት የሚያስፈልግ ግብአት እንቁላል ዱቄት ቤኪንግ ፓውደር የቫኒላ ቃና የቸኮሌት ዱቄት ወይም ኮኮ ፓውደር የሚባለው ስኳር ጨው ዘይት ወተት እና አቺቶ ናቸው ብዙ ጊዜ አቺቶ ስል ብዙ ልጅ ጠይቁኛላችሁ አቺቶ ማለት ያላችሁ በነገር ማለት ነው በእንግሊዘኛ ነገር ግን ሀገራችን ኢትዮጵያ አቺቶ ተብሎ ስለሚጠራ ለዛው ነው ብዙ ጊዜ አቺቶ ምለው ማለት ነው በቃ ይሆነ የሚያስፈልጋል ስራችን ስንጀምር የምናደርገው ነገር ቢኖር የመጀመሪያው ስራ የሚሆነው የአምስት እንቁላሎችን ያስኳሉና ነጩን ክፍል መለየት ነው የዚህ ኬክ እንግዲህ ትልቁ ስራ ማሪንጋ መስራት ነው ማሪንጋ ደግሞ ማለት የነጩን የእንቁላል ክፍል ክሬም ማድረግ ነው ሌላ ምንም ትልቅ ስራ የለውም በጣም ቀላል ነው ሁሉንም የግብአት መጠን እዚህ ጋር ያልነገርኳችሁ ከታች የመጀመሪያው ኮሜንት ላይ አስቀምጥላችኋለሁ ከዛ እንቁላል እንደዚህ ከመታው በኋላ ክሬም ለመስራት ትንሽ ስኳር ጨምራለሁ እንደገና መተዋለሁ በመቀጠል አንድ የሻይ ማንኪያ አቺቶ ጨምራለሁ አብሬ መተዋለሁ አቺቶ የሚያገለግለው በቶሎ ክሬም እንዲሆን ነው እንቁላላችን ወይም የእንቁላላችን ነጩ ክፍል ማለት ነው ከዛ ስኳሬን እንደገና ጨምራለሁ እንደገና መታለሁ ይሄንን ሂደት እንደየደጋገሙ ያደረጉ ክሬም እስከሚሆን ድረስ መምታት ነው እንደዚህ ወደ ላይ ስታነሱት ወደ ታች መፍሰሱን ካቆመና ብረቱ ላይ እንደዚህ ሆኖ ካቆመ መፍሰሱ የዛን ጊዜ ክሬማችን በቂው ነው ማለት ነው በመቀጠል ማረጋው ነገር ቢኖር ሁሉንም ደረቅ ግብአቶች ቀላቅላቸዋለሁ ካካዋይ ዱቄቴን ቤኪንግ ፓውደሬን እና ትንሽዬ ጨው አለችኝ አንድ ቆንጣሪ ጨው እቃችንን እንደዚህ ስብስብ አድርገን እናነሳለን ከዛ ቀለል እንዲለን ለማየት ማለት ነው ስራ ደግሞ እየተዝናናን እንዲመስለን ብዙ ጊዜ ዙሪያችንን ጽድት ማድረግ አለብን የተጠቀምንባቸው እቃ ቶሎ ምናነሳ ከሆነ ካጠገባችን የዛን ጊዜ እንግዲህ እንደ ስራ ሳይሆን እየተዝናናን እኛም የምንፈልገውን ስራ ሰርተን እንጨርሳለን ከዛ ይደባለኩትን ደረቅ ግብአት እንደዚህ አስኳሉ ላይ ነፋለው ጨምራለሁኝ ወተቴን ጨምራለሁ እዚህ ጋር ዛም ዘይቴን ጨምራለሁ እዚሁ ያጋጣሚ ቫኒላዬንም ጨምራለሁ ከዛ ለውሳለሁ እንደገና ነፋለሁኝ ከዛ ምናረጋው ነገር ቢኖር እንደዚህ ሊጣችን ከለውስን በኋላ ከሰራነው ማሪንጋ ያመጡ በጥቂቱ አብሮ ማዋሃድ ነው ከዛ እንደዚህ ልውስ ሲልን በደንብ የምንፈልገውን ያክል እንደገና አምጥተን እንደገና መለወስ
በቃ ከዚህ በኋላ የምናደርገው ይሄንን እየደጋገምን ማሪንጋው እስከሚያቅ ድረስ ማድረግ ነው ምንም ሌላ ስራ የለውም ማለት ነው አሁን የመጨረሻዬን ማሪንጋ ረግ አርጌ ጨምርና ለውሳለሁ ልክ እንደዚህ በደንብ ሲዋሃደልን የተዥጎረጎረው ይሄ ምንበረድ የሚመስለው ነገር ሳይኖር ሲቀር አንድ መልክ ሲይዝ የዛን ጊዜ በቂውን ያክል ለውሰናል ማለት ነው ከዛም እናርገው እዚህ ጋር ያዘጋጀሁት እኔ የመጋገሪያ ሳህን አለኝ እሱን ቅቤ ቀብቼዋለሁ ከታች ደግሞ እንዳይዝ የመጋገሪያ ወረቀት አድርጌያለሁ ያው ለተጨማሪ ጥንቃቄ ነው እንጂ በሳህናችሁ ብቻ ቅቤ ቀብታችሁ መጨመር ትችላላችሁ ማለት ነው እኔ እንደ ልምድ ብዙ ጊዜ ስለማደርግ ነው ይሄን ሁሉ ስራ ስንሰራ እንግዲህ ከ10 ደቂቃ በፊት እኔ ኦቭኔን በ150 ዲግሪ ሴልሺየስ ለኩሻለሁ ስለዚህ የሞቀ ኦቭን ነው ያለኝ ከዛም ትንሽ አየሩ እንዲወጣ በስፓቱላችን ወይ በማማሰያችን እንደዚህ ማሰል እናደርገዋለን እንዲሁም ለተጨማሪ ጥንቃቄ ደግሞ 1-2-3 እንዲመታ እናደርገዋለን አየር ካለው እንግዲህ ይወጣል ማለት ነው ከዛ ወደ ኦቭናችንን ከትና ከላይና ከታች በተለኮሰ በ150 ዲግሪ ሴልሺየስ በሞቀ ኦቭን ማለት ነው ለ32 ደቂቃ አረጋውና 1-3 ደቂቃ ደግሞ በ170 ዲግሪ ቀይረታለሁ ማለት ነው አሁን ኬካችን ደርሷል ኦቭናችንን እናጠፋለን 35 ደቂቃውን ጨርሷል ዋው በደንብ ነው የነፋው አሁን ደግሞ እንገለብጠዋለን ዋው በጣም አሪፍ ኬክ ነው የሆነው አሁን ደግሞ እስቲ ይቆረስና ይታያል ኬካችን ምንም ለዚህ ማውጫ ላማጥማለ ዋው ታይቷል እንዴት እንደነፋ ኦላላ ነው የሆነው የሆነስ ምን አይነት ኬክ መስላችሁ ስትበሉ የማትፈሩት አይነት ኬክ የለም ለምን ቅቤ የለውም ስኳሩ መጠነኛ ነው ስለዚህ ምንም ያህል ብትበሉ ዋው ያወፍረኛል ወይ ማረጥሩ አይደለም እንደዚህ ለቀንስ ጣፋጭ የምትሉት አይነት ኬክ አይደለም በጣም ቆንጆ አይነት ነው ለቁርስ በተለይ ደግሞ በአሁን ሰዓት ትምርት ተጀመረ አይደለም ትምርት ይዘው ስለሚሄዱት ወይ ቤት ሲመጡ ለልጆቻችሁ
እንደ ስናክ ወይም እንደ መክሰስ እንደ ቁርስ ሊሆን ይችላል እንደፈለጋችሁት በሉት ግን በጣም አስፈላጊ በጣም ቆንጆ ነገር ነው ልጆች ደግሞ ታቃላችሁ ቸኮሌት ያለው ነገር በጣም ደስ ይላቸዋል በባለፈው በቫኒላ የሰራውት አለ እንደሱ ማቀርብ ትችላላችሁ በዚህ መልኩ ደግሞ ቀየር ለወጥ ያያረጋችሁ እንግዲህ እየሰራችሁ ቤተሰባችሁን ማስደሰት ትችላላችሁ ማለት ነው በጣም ቆንጆ ኬክ ነው ሁላችሁም ስሩ ሞክሩት ነው ምላችሁ አሪፍ ነው ቀላል ነው አፍ ላይ አይከብድም ብዙዎቻችሁ በዘይት ፋንታ ቅቤ እንጠቀሙ ብላችሁ ጠይቁኛላችሁ ነገር ግን ቅቤ ከተጠቀምን ሌላ ሬሲፒ ሌላ አይነት አሰራር ነው ሊኖረው የሚችለው ማለት ነው ሌላ ዱቄት ሌላ ካካኦ የሚዛኑ መጠን ማለት ነው እንደዛ ነው ሊሆን የሚችለው ስለዚህ እንደዛ ደግሞ እንፈልግ ከሆነ በሌላ ጊዜ እንደሱ አይነት ኬክ ደግሞ እንሰራለን ማለት ነው ለዛሬ ግን እኔና ቤተሰቤ በፍቅር የምንወደውን የስፖንጅ ኬክ ስራ እንደዚህ ስፖንጅ አስመስዬ ይዤላችሁ መጥቻለሁ ማለት ነው ለቻናሌ አዲስ ሆናችሁ ቻናሌን ሰብስክራይብ ያደርጋችሁ ቻናሌ ቤተሰብ ሆኑ የደወል ምልክቱን መጫን ኦል ምትለዋን ካረጋችሁ ሁሌም ስራ ቪዲዮ ወደ እናንተ እንዲደርስ አድርጉ የስፖንጅ ኬክ ከወደዳችሁ ላይክ ማድረጋችሁን አትርሱ በተረፈ በሌላ በቆንጆ እንግዲህ ስራ እስከምንገናኝ ሰላም ሁኑልኝ ባይ ባይ